ከመጀመሪያው ቀን ጀምሮ የተደረገው ጥረት በደንብ መመዝገብ አለበት፣ ለልጆቻችን ለልጅ ልጆቻችን መድረስ ስላለበት። በየትኛው መለኪያና መስፈርት መንግስት ስለ ሰላም የነበረው ጽናትና ዝግጁነት ጥያቄ ምልክት ውስጥ የሚገባ አይደለም። ህወሓት ተቃውሞ ነበር ብሎ የትግራይ ህዝብ ክቡር ጠቅላይ ሚኒስትርን አልተቃወማቸውም፣ በሁለት እጅ ነው የተቀበላቸው። አንዳንዶቹም ተጨማሪ ስምሪት እንደተሰጣቸው አውቃለሁ። ለአቶ በረከት አባይ ፀሐዬም ኢንክሉዲንግ አቶ ስብሐትም አምባሳደር ስዩምም ስምሪት ነበራቸው። ተጻሮ ተቃርኖ የቆመን ሰው አቅፈ አስጠግተ ለመሄድ መፈለግ ትልቅ እድል ነው። የሰላም፣ የይቅርታ፣ የፍቅር፣ የአንድነት፣ የልማት፣ የዲሞክራሲ ጉዞ መስተጓጎል ስለማንፈልግ ነው የነበረው፣ ስለማንችል አይደለም። ፌዴራሊዝሙ እውነተኛ ፌዴራሊዝም እንዲሆን የማድረግ ጉዳይ ሌላ የትኩረት አቅጣጫ ነው የነበረው። ይሄ ምን ማለት ነው? ባይተዋርና ቤተኛ እንዳይኖር ሁሉም ቤተኛ መሆኑን በልበ ሙሉነት እንዲያረጋግጥ ለማድረግ የሚያስችል እይታ እንዲኖረው ነው የተፈለገው። በእንግሊዝኛው የሴንተር ፔሪፈሪ ፖለቲክስ የሚሉት የመሃልና የዳር ፖለቲካ። ለዳር ሀገር የሚሰጠው ቦታ ይታወቃል። ተዋናይ ባለቤት ሳይሆን የመጠበቅ ተልእኮ የተሰጠው የሆነ የተቆነጸለ ውስን እይታ ያለው በልማቱም በሁሉ ነገር የነበረው ተሳትፎ አነስተኛ የነበረ እንደሆነ ይታወቃል። ከዛ በኋላ በተሰሩ ስራዎች አዎንታዊ የሆኑ ጉዳዮች ያሉ ቢሆንም በመሰረታዊ የባለቤትነት ስሜት ግን ያደሩ ያልተመለሱ ጥያቄዎች ነበሩ። ያ እውነተኛ ተሳትፎ ከማረጋጋት አኳያ የባለቤትነት ስሜት የሚፈጥሩ አይደሉም። በነገራችን ላይ ይሄ ውሳኔ ኢትዮጵያ ላይ ብቻ ሳይሆን ተጽዕኖ ያለው አዎንታዊ ተጽዕኖና ትርጉም ያለው ቀጠናዊ ሁኔታችን ላይ ትልቅ አዎንታዊ የሆነ ውጤት ያለው ጉዳይ ነው። ታሪካዊ ቢባል ማጋነን አይደለም። ከዚህ አኳያ ፓርቲውን ሪፎርም የማድረግ ጉዳይ በይደር የሚታለፍ አይደለም። በነገራችን ላይ የፓርቲ ከዚህ ውስጥ የፓርቲ ሪፎርም ከሆኑት ጉዳዮች ውስጥ አንዱ የፓርቲ ውህደት ነው። ከፓርቲ ውህደት አንጻር የፓርቲ ውህደት አንዳንድ ሰው የዛሬ አጀንዳ አድርጎ ይመለከታል። ክቡር ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ የተጀመረ ጉዳይ አድርጎ ይመለከታል። እውነታው እሱ አይደለም። ላለፉት 11 ዓመታት ይመስለኛል በፓርቲው ውስጥ ሲነሳ ሲወድቅ የቆየ ጉዳይ ነው። አቶ መለስ ከነበሩበት ጊዜ አምስተኛው ጉባኤ ይመስለኛል በግልጽ ይሄ አጀንዳ መራመድ የጀመረበት ጊዜ ነው የነበረው። ትልልቅ የሚባሉ ወይም ሲኒየር ቀደምት የሚባሉ የፓርቲ መስራች አመራሮች ጭምር ያነሱት የነበረ አጀንዳ ነው የፓርቲ ውህደት፣ ወደ አንድ ፓርቲ የመምጣት አስፈላጊነት። ለማንኛውም ሲወድቅ ሲነሳ ሰንብቶ ባህር ዳር ያካሄድ ነው ጉባኤ ላይ ይመስለኛል ተጠንቶ እንዲቀር በጉባኤ በድርጅት ጉባኤ ውሳኔ ተላለፈ። ገፍቶ የመጣው የአንዱ የድርጅት ውህደት ጉዳይ ነው። በዛ ወቅት 2008 የድርጅት ውህደት ጥያቄ በጥናት ግኝት ውስጥ ጎልቶ መጣ። ግልጽ ሆኖ ሳይንሳዊ በሆነ መንገድ የአባላት የአመራር ፍላጎት እንደሆነ ቁልጭ ብሎ መጣ ማለት ነው። ፓርቲውን የማዋሃድ አስፈላጊነት በወቅቱ አጋር ድርጅቶች ውህደት ይፈጸም ቢባል ብቁ ናቸው ብቁ አይደሉም የሚለውን ድምዳሜ ለመያዝ የሚያስችል ጥናት ተካሄደ ራሱን የቻለ። ይሄኛው ደግሞ እንደዚሁ ራሱን የቻለ ጥናት ተካሄደ። ይሄ ጥናት በሂደት እያለ ነው እንግዲህ ለውጥ የመጣው። ዶክተር አብይ ሲመጡ ባለቀ ጥናት ላይ ነው የመጡት።
እሱን ጥናት ይዘን የጥናት ግኝቱን ይዘን በወቅቱ የደህደን ሊቀመንበር ነበርኩኝ እኔ ሌሎችም የአራቱ ብሔራዊ ድርጅቶች ሊቀመንበርና ምክትል ሊቀመንበር በጋራ ያለንበት 8 ሰዎች ያለንበት ወርክሾፕ ነበር። እዛ ወርክሾፕ ላይ የህወሓት ሊቀመንበርና ምክትልም ተሳትፈዋል ማለት ነው። ቀረበ ጥናቱ፣ ግብአት ተሰጠ። እንዴት ነው አፈጻጸሙ ለሚለው ተጨማሪ ጥናት ይካሄድ ተብሎ አቅጣጫ ተቀምጦ በተቀመጠው አቅጣጫ መሰረት ያንኑ ጥናት ያጠኑ ምሁራን አፈጻጸሙን ይዘው መጡ። የፓርቲ ውህደቱ ምን ሊሆን እንደሚችል፣ ምን አይነት ቅርጽ እንደሚኖረው፣ ምን መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የሚያሳይ ዝርዝር ጉዳይ ይዘው መጡ። ተጨማሪ ውይይት አረግን ማለት ነው እሱ ላይ። በዛም አልቆመም፣ በየማዕከላዊ ኮሚቴው ውይይት ይደረግበት። ሂደቱ በጣም ዴሞክራቲክ ነው፣ ለሁሉም የተሰጠ አቅጣጫ ነው። የጥናቱ ግኝት ላይ የብሔራዊ ድርጅቱ ማዕከላዊ ኮሚቴዎች ይወያዩና ዘን ስራ አስፈጻሚ እና የኢህአዴግ ደግሞ እንደ ግንባር ይወያይበት የሚል አቅጣጫ ተይዞ በየድርጅቱ ውይይት ተካሂዷል። ሙያተኞችም ተገኝተው አስረድተዋል። ጥናቱን ያጠኑ ሙያተኞች ያሉንን ጥያቄዎች አንስተናል። በየድርጅቱ ከግኝቱ ተነስቶ እንዴት የሚለውንም ለመመለስ የሞከረ ልምምድ አድርገው መጥተዋል። እያዳበር ነው የመጣ ነው ማለት ነው። እሱን ካረግን በኋላ ተመልሶ በኢህአዴግ ስራ አስፈጻሚ ደረጃ በየድርጅቱ የተካሄደውን ውይይት የሚመክር መድረክ ነበረን። የውህደት አጀንዳ በነገራችን ላይ ተይዞ ሐምሌ ኦር ነሐሴ ይመስለኛል በደንብ እንዲብላላ ተጨማሪ 3 ወር ተሰጥቷል። ወደ መጨረሻው ህዳር መሰለኝ፣ ወደ ህዳሩ ውይይት ከመመጣቱ በፊት በየድርጅቱ የማብሰል ስራ ይሰራ ተብሎ ጊዜ ተሰጥቶ፣ አሁን የተቻኮለ ነበር ምናምን የሚሉ አስተያየቶችም አንዳንዴ ይሰማል። የከረመ የ12 ዓመት አጀንዳ እኮ ነው፣ ምንድን ነው የተቻኮለው? ሁለተኛ ነገር ባለንበት ቆሞ አይጠብቀንም። አሁን ከእውነት ጋር መታረቅ የሚቸገራቸው ሰዎች አሉ። ሂደቱ ፈጣን ነው፣ በጣም ዳይናሚዝሙ እንደምናየው ነው። ለውጥ ወደፊት መጓዝን ይጠይቃል። መቆምም አይቻልም፣ ወደኋላ መመለስም አይቻልም። የህዝብ ፍላጎት እየጨመረ እየፈጠነ እያደገ ነው። ይሄን የሚመጥን ፓርቲ እንዴት ይኖረን ብለን ካልመለስን፣ ገዢ ፓርቲ ሆኖ ሲያበቃ ማንቀላፋት አይችልም። ከቻለ ከህዝብ ፍላጎት ቀድሞ 2-3 እጥፍ ሮጦ መገኘት ያለበት ነው የሚሆነው። ፓርቲ ህያው ሊሆን ከሆነ ሀገር ሊመራ ከሆነ ቀድሞ መገኘት የሁል ጊዜ ጥያቄውን ምላሹ መሆን አለበት። ከፓርቲ ውህደት ጋር ለትውልድና ለሀገር ሲባል ግን መነገር አለበት ብዬ ማምነው ጉዳይ አለ። ክቡር ጠቅላይ ሚኒስትር ህወሓትን አኮሞዴት ለማድረግ ብዙ ርቀት ሄደዋል በግላቸው። የመጀመሪያው ከአመራሮች ጋር የነበራቸው እንግዲህ ከወጡ አመራሮች ጋር የነበረውን አንስቻለሁ። እባካችሁን መልሷቸው፣ ሀገራቸው ነው፣ ማንም አይነካቸውም፣ ኃላፊነት ወስዳለሁ ብለዋል። ይህን ስናገር አንዳንድ ሰዎች ምን ሊሉ እንደሚችሉ ገምታለሁ። በትልቁ ስዕል እንዲታይ ግን እፈልጋለሁ። ይሄ ሂደት ስለ ዴሞክራሲ ሲባል፣ ስለ ሀገር ሲባል፣ ስለ ህዝብ ሲባል ሁሉንም አድርገዋል ብዬ አምናለሁ። እኔ ተደጋጋሚ ውይይት ከዶክተር ደብረጽዮን ጋር እንደነበራቸው አውቃለሁ። ዶክተር ደብረጽዮን ጋር ብቻ የቀረ አይደለም፣ ብዙ ነባርም አዲስም ስራ ላይ ያሉ ከስራ ውጭ የሆኑም የትግራይ ብሔር ተወላጆችን ያነጋግሩ እንደነበር አውቃለሁ። እነዚህን ጉዳዮች ለመፍታት ማለት ነው። በሌላ መልኩ የህዝቡን ጥያቄ ለመመለስም ክልሉ ራስ ምታት የሆነበትን ጥያቄ ለመመለስ አሳይመንት ሰጥተውን ብዙ ነገር ለመስራት ሞክረናል። ለምሳሌ በትጥቅ ትግል ሂደት ጉዳት የደረሰባቸው ታጋዮች አሉ። የእነዛን ታጋዮች ህይወት ለማሻሻል የጡረታ መብታቸውን ጨምሮ ትርፍ መንገድም ሄዶ ማለት ነው። አንዳንዱ ለአፈጻጸም አስቸጋሪ ነው የነበረው። የህግ ድጋፍ የሌለው ግን
የማህበራዊ ቀውስ ክልል ውስጥ የፈጠረ ስለሆነ ለታጋዩ ካላቸው አክብሮት ለህዝቡ ካላቸው አክብሮት የህግ ማቀፍ ኖሮት እንዲፈታ ለማድረግ የተደረገ ጥረት አለ። እነዚህ ነገሮች ሳይ እኔ ካመራሩ ጋር ተባብሮ ተጋግዞ ክልል ውስጥ ያሉ ሁኔታዎችን ለማሻሻል የነበራቸው ፍላጎት የቀድሞ ተጀምሮ የነበረው የውሃ ግንባታ የመቀሌ ውሃ ብዙ ጣውረድ የነበረው ነውና ረጅም ርቀት ሄዶ እንዲሳካ ለማድረግ የተደረገው ጥረት ስለእውነት መቆም ለፈለገ ሰው እነዚህ ሁሉ ሂደቶች ትርጉም አላቸው ማለት ነው። በእኛ ባህል ስላልተለመደ አሁን የግለሰብ ስብእናን ለማጉላት ፈልገን ምናወራ አርጎ የሚገነዘብ ሰው ካለ ይሳሳታል። በአንድ በኩል እውነት መነገር አለበት፣ በሌላ መንገድ ግን ለሀገር ግንባታ ትልቅ ትርጉም አለው። እኔ ገዝፎ የሚታየኝ ፋይዳው እሱ ነው። በዚህ ረገድና እውነትን መቀበል ደግሞ መቀበል ያልቆየንበት ያላደግንበት ባህል ቢሆንም ያው የሚባል አባባል አለ፣ ምን እንትን ታደርጋለህ ምናምን ስለ ሰዎች ማንነት እውነት ስትናገር የቲፎዞነት የምናምን ጉዳይ አይደለም። እውነት እርቃኑን መቆም መቻል አለበት። ከዚህ ወደኋላ መመለስ አይገባንም። ከዚህ ወደፊት መራመድ ማደግ ነው የሚገባን። እስከ መቼ ነው የብዙ ድልና ታሪክ ደማቅ ታሪክ ባለቤት ህዝብና ሀገር ሆነን ግን ትንሽ የሆነ ስነ ልቦና የሚኖረን? ከዲሞክራሲ አኳያ ሲነሳ ምናጎነብስ ምንሸማቀቅ ምን ሆነው የሚለው አሁን ያለውም ትውልድ ቀጥሎ የሚመጣውም ትውልድ መመለስ ያለበት ጥያቄ ይመስለኛል። ኢትዮጵያውያን ይገባቸዋል፣ ይችላሉ ብዬ ማምናለሁ። ግን ደግሞ እነዚህ የከራረሙ ጉዳዮቻችን እየተዘጉ መሄድ አለባቸው። ከውህደትም በፊት በውህደትም ሂደት ከውህደትም በኋላ በሶስቱም ምዕራፎች ብዙ ርቀት ተኪዷል። ቀደም ግላዊ የሚመስሉ ቡድናዊ የሚመስሉ ያነሳቸው ከውህደት በፊት የነበሩ ጉዳዮች ናቸው። በውህደት ወቅትም ጥናቱ ላይ ተወያይተን አጀንዳ ተይዞ የውህደት አጀንዳ ሲያዝ አጀንዳ ቀደም ተከተል ላይ ተከራከርን። በሐሳብ ብልጫ መወያየት እንችላለን አለን። ያኔ ህወሓት ተቃወመ ማለት ነው። የነበሩ የተሳተፉ ሰዎች ተቃወሙ፣ ውህደቱን አልደገፉም። ቀጥሎ የሚሆነው ፕሮግራምና ህገ ደንብ ላይ መወያየት ነው። እዚህም ጋር አንድ ያልተነገረ እውነት አለ። በመድረኩ ያልተነገረ እና ግን መነገር አለበት ብዬ የማስበው ፕሮግራም ቀደም ብለው ማናችንም ሳናገኝ ዶክተር አብይ እድል ሰጥተዋቸዋል እንዲያነቡ እንዲያውቁ ሀሳብ ካላቸው ይዘው እንዲመጡ። የተለያዩ ሰዎች የተለያየ ነገር ሊያነሱ ይችላሉ። ቀድም ያልኩትን መመለስ ፈልጋለሁ። ስለ አንድነት ስለ አብሮነት ስትል መዋረድ ካለበት ትዋረዳለህ። ትልቅም ሆነ ትንሽ መሆን ካለበት ትንሽ መሆን ጠቃሚ ነው። የኔብስ አንተ ትብስ ትርጉም እና ፋይዳ የሚገባኝ እዚህ ጋ ነው። አዝማሚያው ያው ስለሚገባ ሰፊ የማቀፍ ፍላጎት እንዳለ ማሳየት ስለፈለግኩ ነው ይሄን ማነሳው። የተደረገው ቀድሞ ፕሮግራም አግኝተው ተወያይተው እንዲመጡ ከወራት በፊት ነው የተሰጣቸው። እኔ ለምሳሌ የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ድርጅት ሊቀመንበር ነኝ። ሌሎችም ሊቃነ መናብርት አሉ። አላገኘንም ማናችንም። ከሌላው ሰው እኩል ነው የተወያየ ነው። የፓርቲው ሊቀመንበር ናቸው የድርጅቱ የግንባሩ ሊቀመንበር ሆኖ አባል ድርጅቱ እምነት እንዲያዳብር ከሌላው የተለየ ትሪትመንት አድርገዋል። ለዲሞክራሲ የተከፈለ ዋጋ፣ ለአብሮነት ለአንድነት የተከፈለ ዋጋ ነው። እንኳንም ተከፈለ። ዶችን ቺን ባናረግ ኖሮ ምንለው ምንም ነገር እንዳይቀር ሆኖ ነው የተደረገው። የሰጧቸው ተወያይተው ሐሳብ ይዘው ደግሞ እንደፈለጋችሁ ሰርታችሁ አምጡ ነው የተባሉት።
ያን ማድረግ አልቻሉም። ማጣጣል ነው የተያዙት። ሰው የተሰጠውን እድል አባክኖ ሲያበቃ ሌላውን መልሶ ለመክሰስ ለመውቀስ የሚያስችል የሞራልም መነሻ የለውም ማለት ነው። እንዲወያዩ ስራ አስፈጻሚ ውስጥ ቁልፍ ሚና ያላቸው ሊቀመንበር፣ ምክትል ሊቀመንበር፣ ሁሉም እንደ ተቋም ሚና ቢኖረው ድርጅት ጽህፈት ቤት ኃላፊ፣ እነዚህ ሶስቱ የየለት ስራ እየተመካከሩ የሚመሩ አካላት ናቸው። ሌላውን ይዘው አወያይተው ልባቸው ክፍት ከሆነ አእምሯቸው ክፍት ከሆነ ይሄ ነው የመሰለን፣ በዚህ ምክንያት ይሄ ጉዳይ አይሆነንም ማለት ይችላሉ። ጭራሽ አላየነውም የሚል መልስ ንቀት ነው። እሱን የመለሱት ልክ አይደለም። እድሉ ነበር መጠቀም ነው ያልፈለጉት። ለምን የሚለው ራሱን የቻለ መልስ ይፈልጋል። ከዛም በዛ አልቆሙ። እሺ ፕሮግራም ስንወያይ ግቡና ተወያዩ የሚል እድልም ተሰጥቷቸው ነበር። ተቃውመውም እያለ ቢያንስ እዩትና የእነሱ ጥያቄ መጀመሪያ ፕሮግራም እንወያይና ከዛ እንዋሃድ ብለን እንወስን የሚል ነው። የእንዋሃድ አንዋሃድ ውሳኔ ደግሞ ጥናት ላይ የተመሰረተ ነው። የጥናት ሪፖርቱን ኢንዶርስ እናድርግ አናድርግ፣ እንቀበል አንቀበል የሚል ነው። የዚህ ጥናቱ አሳማኝ በሆነ መንገድ የውህደትን አስፈላጊነት ስላመጣ ስለ መቋቋም ሳይወራ ስለ ተቋም ስለማይወራ ማለት ነው። የውህደቱን አስፈላጊነት በጥናቱ አማካይነት የመጣውን ግኝት ተወያይተን ካጸደቅም በኋላ ይሄ ውህደት የሚባለው ነገር ምን ምን ጉዳይ ይፈልጋል የሚለው ደግሞ ቀጥሎ ነው ማለት ነው። በምን አጀንዳ ላይ ነው የምንዋሃደው የሚለው ደግሞ ቀጥሎ ይታያል። እዚህ ብትቃወሙም ፕሮግራም ላይ ግቡና ተወያዩም ተብሎ ፈቃደኞች አይደሉም ማለት ነው። ይሄ ነበር፣ ይሄ ያልተነገረ ነው። ብዙ ጊዜ ለእኔ ይሄ ጥሩ አጋጣሚ ነው። እኔ ብቻ ያወቅኩት እውነት ውስጤ ተሸክሜው የቆየሁት በአንዳንድ ንግግሮቼም ጽሁፎቼም የተነገሩም ያልተነገሩም ከምላቸው ውስጥ አንዱ ያልተነገረው ይሄ ነው። በዛ አልቆመም። እነሱ ከወጡም በኋላ ሄደው እዛ ማዕከላዊ ኮሚቴ ሰብስበው ተወያይተዋል። በዚህ ሂደት ክቡር ጠቅላይ ሚኒስትር ተጨማሪ ጥረት ያደረጉት ከትግራይ ተወላጅ ከሆኑ ባለሀብቶች ጋር ውይይት አድርገው ነበር። ውይይቱ መነሻው እዚህ የሚነዙ ፕሮፓጋንዳዎች ስለነበሩ ባለሀብቶቹን የማሸማቀቅ የመስጋት፣ ሀገራችሁ ነው፣ ማንም ፍቃድ ሊሰጣችሁም ሊነሳችሁም አይገባም፣ አርፋችሁ ስራችሁን ስሩ። ከዚህ ጉዳይ አንጻር እነሱም ኮንሰርን ስለነበራቸው የጠየቁም ሰዎች ነበሩ። እሳቸውም የተኬደበትን ርቀት አብራርተዋል። የፓርቲ አባላት አይደሉም፣ ግን የትግራይ ህዝብንም ሆነ ህወሓትን የመግፋት ፍላጎት የለንም፣ የተለወጠ ህወሓት እንዲሆን ብቻ ነው የምንፈልገው። ላለፉት ዓመታት በመጣንበት ርቀት የሚያስኬድ መንገድ ስላይደለም የሱን ጥሩ ጥሩን ይዘን ተበላሽቷል ብለን ሁላችንም ባለንበት መድረክ የገመገምነውን ለመለወጥ እስ የሞራል ጥያቄ ነው። በዚህ ጉዳይ ላይ የማግባባ ምን የሚል ካለም ተመካክረን በሀሳብ መሸናነፍ እንችል ነበር፣ የሆነው ግን ሌላ ነው ብለው አስረድተዋል። በመሰረታዊነት እሳቸው በተናጠሉም አስረድተናል። አልፎ ተርፎ የማይደረግ ያልኩት ፕሮግራም የአባላት ጉዳይ ነው። እሳቸው ግን ለንግድ ማህበረሰብ አባላት ይሄ ነው ፕሮግራማችን፣ የሚደበቅ የለንም፣ እዚህ ውስጥ አንድ አረፍተ ነገር የትግራይ ህዝብን ጥቅም የሚጎዳ ካለ ሀሳብ አምጡ እናሻሽላለን ያሉት። ከዛም በኋላ ባለሀብቶች ሄደው ተነጋገሩ። ተመልሰው ከመጡ በኋላ ክቡር ጠቅላይ ሚኒስትርን ማግኘት ፈለጉ። እንደገናም አገኟቸው። የታዘቡትን ስሜት አቀረቡ፣ እውነታውን ነገሯቸው። እንግዲህ ቅድም እንዳነሳሁት ከቅድመ ውህደት በውህደት ሂደት ከውህደት በኋላ በመሪ ደረጃ እና በፓርቲው ደረጃ ይሄን ያህል ሰፊ ጥረት ተደርጓል። በዚህ ብቻ ግን አልበቃም። ሪፎርሙን ተከትሎ በነበሩ አለመግባባቶች ተነስቶ የተፈጠረውን መካረር ለማለዘብ በጣም ብዙ ጥረቶች ተደርገዋል። የሃይማኖት አባቶች ሄደዋል።
የሀገር ሽማግሌ ህብረት ውስጥ ያሉ መራሮች ሄደዋል። የሰላም እናቶች ሄደዋል። ተንበርክከው አልቅሰው ለምነዋል። ይሄ ሁሉ ሰላም ሚኒስቴርም እንደ ተቋም ከነዚህ ሁሉ አካላት ጋር ሲሰራ ነው የቆየው። አንዳንዶቹ በሚዲያም በግልጽም ያልታዩ መንግስትም እያወቀው የሰራናቸው ስራዎች ናቸው። ለሰላም ከተጠቀመ የትኛውንም መንገድ እንድንከተል አቅጣጫ ስላለ፣ በነገራችን ላይ አንዱ ለዚህ አሁን ላለውም ለቀጣዩም ትውልድ የሚጠቅመው ስለ ሰላም ያለንን እይታና እሳቤ እንድንለውጥ የተደረገበት መንገድ ለዛሬ አይደርስ ይሆናል። ለነገ ግን የሀገር ትንሳኤ አንድ ማብሰሪያ መንገድ ነው ብዬ አስባለሁ። ስለ ሀገረ ብሔር ግንባታ፣ ስለ ማህበረሰባዊ ማንነታችን ውቅር ብዙ ነገር ጥሩንም ደካማውንም የምንፈትሽበትን እድል የሚሰጥ ነው። ስለ እሴቶቻችን ስለተዳከሙትም ይሁን አዳዲስ ስለሚያስፈልጉን ስላሉትም የምንፈትሽበት ነው። በዚህ ምክንያት ረዥም መንገድ ለመሄድ የሚያስችል እድል የሚፈጥር መድረክ ተፈጥሯል። እሱ ብቻ አይደለም፣ በአመራር ደረጃም የጀመርናቸው ንግግሮች ነበሩ። ያልታዩ ሚዲያ ያልሸፈናቸው ብዙ ጥረት ነው የተደረገው። ምርጫ እስኪያካሄዱ ጊዜ ድረስ ንግግሮች ነበሩ የተጀመሩ። ያለቀ መድረክም ቦርድ እንዲደረግ ተደርጓል። ከሁለቱም ፓርቲ በሀገር ሽማግሌዎች ህብረት አማካይነት እና የሃይማኖት አባቶች ያሉበት መድረክ፣ ሁለቱ ፓርቲዎች ተቀራርበው እንዲነጋገሩ የተጀመረ መድረክ፣ ሁሉ ነገር አልቆ ለጠዋት ንግግር ቀጠሮ ከተያዘ በኋላ አንገኝም ነው ያሉት። እዚህ ለድርድር ለንግግር በትልቁ የተከፈተ በር ነበር። የመክፋት ሳይሆን የማቀፍ የማካተት ፍላጎቶቹ ሰፊ ናቸው። አንዳንድ የሚያነሷቸው ኮንሰርኖችንም ለማስተካከል ለማረም የተጀመሩ ጥረቶች የሚናቁ የሚጣጣሉ አልነበሩም። ለምሳሌ በ2010-11 ይመስለኛል የተለያዩ የሀገራችን አካባቢዎች ላይ መፈናቀሎች አጋጥመው ነበር። ዜጎች እንዲፈናቀሉ የሆነበት ምክንያት አለ። ይሄ የቆየንበት የተበላሸ የሴራ አስተሳሰብ 2 ዓመት ከምናምን ሲያምሰን ነው የቆየው። በየአቅጣጫው የተለያዩ አካላት ግንባር ፈጥረው ሲሰሩ ነው የቆዩት። ግን መተማመኑን በየጊዜው የሚሰብር አካሄድ ነው የፖለቲካ አመራሩ ጋር የነበረው። ጥርጣሬ ውስጥ እንዲገባ፣ ህዝብ እንዲከፋ፣ ከችግሩ በላይ የማጮ የማጦዝ ያጋጠሙ ችግሮች ነው። ይሄ ህዝቡን ስጋት ውስጥ ቢጥለው አይገርመኝም። ለሌላው ኃይል ግን የሚያፋፋው አጀንዳ ሆኖ ነው የቀጠለው። ስለዚህ እነዚህ ሁሉ ጥረቶችን ከግምት አለማስገባት ብቻ ሳይሆን በሌላ መንገድ ቀይሮ የመመልከት፣ የማጣጣል፣ የማንኳሰስ፣ ለማህበራዊ እሴቶቻችን ቦታ ያለመስጠት፣ በሽምግልና አይፈታም ምናምን ዝርዝር ንግግር ከፖለቲከኛ ለፖለቲከኛ ሊያደርገው ይችላል። ግን ሽምግልና አንዱ ኢትዮጵያውያን ካለን አሴት ወይም ሀብት ውስጥ ነው የሽምግልና ስርዓት። ይሄን ጥሎ ሌላ ፈረንጅ እንዲያሸማግል መፈለግ ኢዝ ነንሰንስ። አንዱ የለውጡ ማዕከል ደግሞ እንደዚህ አይነት እሴቶችን ከወደቁበት ማንሳት ነው። ከህግ የበላይነት አንጻርም ጋር ስናይ በዚህ ረገድ በደንብ የማይረዱ ሰዎች አሉ። የመጀመሪያው ጉዳይ ተቋማቱን መቀየር የግድ ይል ነበር። ባልተቀየረ ተቋም ላይ የምታረጋግጠው ህግ፣ የህግ ማስከበር ሁኔታ መልሶ ያንኑ አፈና ያንኑ የሰብአዊ መብት ረገጣ እንዳያስከትል የጀመርነውን የዴሞክራሲ ጉዞ እንዳያቀጭጭ ትልቅ ስጋት ነበረን። አይ ዴሞክራሲ አያስፈልገንም፣ እንደፈለግን እየተረገጥን እንቀጥል
የሚል ስምምነት የለንም ከህዝቡ ጋር። ዴሞክራሲ ኡነተኛ ዴሞክራሲ እናሰፍናለን ስላልን ነው ያ የተስፋ ብርሃን የታየው። ኢኮኖሚውን በአገር በቀል ኢኮኖሚ ማሻሻያ ፕሮግራም ሪፎርምስ እናደርግ፣ ፍትሃዊ የሆነ የሀብት ክፍፍልና ተጠቃሚነትን ጥራት ያለው ኢኮኖሚ በመገንባት እንዴት ማረጋገጥ ይቻላል? የሃይማኖት ተቋማትን ከምናጣላበት አስተሳሰብ ወጥተን መንግስት አስተራቂ የሆነበት የዓለም ክፍል መፈለግ ይኖርብናል። እኔ አሁን መረጃው የለኝም። ቢያንስ ግን ያጣላንበትን ማወቅ እንችላለን። ከዛ አልፎ ትርፍ መንገድ ሄዶ በገል ሽማግሌ ሆኖ የእምነት አባቶችን አቀራርቦ የአምልኮ ስርዓታቸው ላይ ብቻ እንዲያተኩሩ ሌላ ጉዳዮቻቸውን እንዲተው ሲደረግ የአሁኑ ትውልድ በደንብ ሲገባው ይዘክረዋል። የወደፊት ትውልድ ያጠናዋል፣ ይመራመርበታል ብዬ ተስፋ አደርጋለሁ። በኦርቶዶክስ፣ በእስልምና፣ በፕሮቴስታንት የተከፋፈሉ የተበተኑትን ያሰባሰበ ነው። መነሻቸው ምንም ይሁን ምን ለመበታተናቸው ወይም ለመከፋፈላቸው ይሄ ሃይማኖትና መንግስት ያለውን ድንበር ባከበረ መንገድ መሄድን የሚጥስ ሆኖ አይደለም፣ እንደሱ ተፈልጎ አይደለም። ሰላም ላይ እንደ ድርጅት እንደ ፓርቲ ያለን አቋም እንዳለ ሆኖ በግላቸው ክቡር ጠቅላይ ሚኒስትር ስለ ሰላም ያላቸውን ጽኑ እምነት ለደቂቃም ላፍታም ቢሆን ጥያቄ ምልክት ውስጥ የሚገባ አይደለም። ሽልማት መምጣቱ ጥሩ ነው። ለሽልማት ተብሎ ግን የተሰራ የሰላም ስራ የለም። ሰላም ለማምጣት ተብሎ የተሰራ የሰላም ስራ ነው ያለው፣ በሀገር ውስጥም ከጎረቤት ሀገራትም ጋር ኮንሲስተንት ነው ያልኩት ወይም በቀጣይነት እየተነሳ የመጣ በተግባር እየተፈጸመ የመጣ ነው ያልኩበት ምክንያት በሀገር ውስጥ አይቆምም፣ ወደ ቀጠና ሰላም ይሄዳል። በሀሳብ ትግል የሚያምን ሰው ሰፊ የዲሞክራሲ ትከሻ ያለው መሆን አለበት። በተለይ አሁን ያለንበት ዘመን ከዚህ ውጪ ሌላ አማራጭ እንድታስብ እድል የሚሰጥም አይደለም። ብዙ ርቀት መተናል። ከነ ድክመታችን ቅድም ያልኩት የፖለቲካ ባህል ቆይተንበታል። ባለፈው 2 ዓመት ተኩል እሱን የሚቀይር መሰረታዊ የሚባል ነገር ደግሞ ጀምረናል። እነዛ የገጠሙን ቀውሶች ባይገጥሙን ኖሮ የት እንደርስ ነበር ብዬ ሳስብ ይቆጫል። የሚቆጫው ስለ ሀገር ስለ ህዝብ የሚያስብ ሰው ካለ ሴራ መጎንጎኑን ትቶ አብሮ ወደፊት ለመሻገር ለመራመድ መዘጋጀት ቢቻል ኖሮ ጊዜያዊና የቡድን ጥቅሞችን ማስቀደም ባይፈለግ ኖሮ ምን ያህል ርቀት መሄድ ይቻል ነበር እንዳጀማመራችን የሚለውን ሳስብ ያመለጡ ወይም እንዲያመልጡ የተደረጉ እድሎች ተጨማሪ ድል ማስገኘት በቻሉ ነበር። አሁንም ወደ ኋላ የሚመለስ ምንም ነገር የለውም። ሶ እነዚህን ሁሉ እድሎች ቦታ መስጠት ያልተቻለው የነዚህ ዴሞክራሲያዊ እሳቤዎች እጦት ነው። ያልተዘጋ በር ዘው ብሎ መግባት ያስችላል። የተዘጋን በር ለማስከፈት የሚደረግ ትግል ደግሞ የሚጠይቀው ኢነርጂ አለ። የተከፈተ በር እዛው መምጣት የምትፈልግበት ቦታ ላይ የተከፈተ በር አዘግተ እንደገና ክፈቱልኝ ከእውነተኛ ፍላጎት የሚመጣ አይደለም። ብዙ ምክንያቶች ይኖሩታል። አዘር ጊዜ መግዣ ነው። ኦር ያለውን ሁኔታ ማለፊያ ነው የሚሆነው። እውነተኛ አይደለም። እውነተኛ የህዝብ ፍቅር፣ እውነተኛ የሀገር ፍቅር ያለው ኃይል ከሆነ በዚህ ጊዜ እንደዚህ አይነት አምባጓሮ፣ እንደዚህ አይነት እብሪት፣
እንደዚህ አይነት ጀብደኝነት አይታሰበውም የነበረ ከተባለ ጀብዱ ጀብዱ አይደለም። እኔ ትልቅ የሞራል ዝቅጠት ነው፣ ዲጀነሬሽን ነው። ጠባቂህን አለኝታህን ሰው አይኑን በራሱ እጅ ያጠፋል እንዴ? መተናኮስ ሀገር ከማፍረስ የተለየ አይደለም፣ ክህደት ነው። ከሃዲ ሆነ ስለ ህግ ማስከበር ከሃዲ ሆኖ አንድ ሰው ስለ ህግ ማስከበር ሊያስብ አይችልም፣ ክህደት ነው። ስለ እኔ የቆመልኝን አይደለም፣ ያስጠለለህንም ዛፍ አመስግነህ፣ ምክንያቱም ከዛ ፀሐይ በዛ ሰዓት ታድጎሃልና ለምን የደቂቃዎች የሰከንዶች አይሆንም። አምላክህንም አመስግነህ ዛፉንም አመስግነህ ነው ትነሳው ከቦታው። እንኳንስ ስላንተ በፀሐይ በብርድ ሳይመቸው አመታትን ልጅነቱን የከፈለ ሰራዊት ይቅርና መንገድ ላይም የምታውቀውን ሰው በጨዋ ደንብ በተለይ ኢትዮጵያውያን አውቶቡስም ላይ ያገኘነውን ሰው ስንወርድ አመስግነን ተለያይተን ነው የምንወርደው። ለምን እንደዚህ አይነት በደል? ለምን እንደዚህ አይነት ክህደት? ለምን ህዝቡን ወኪል ያለው የሚል ኃይል የህዝቡን ስነ ልቦናና ጨዋነት የማያውቅ ያልተረዳ ህዝቡን ነው ያዋረደው። ለምንድን ነው ስሙን በክፉ የሚያስነሳው? ይጠነቀቃል እኮ የኔ ለሚለው ኃይል ይጠነቀቃል፣ ስለወከለው ህዝብ ይጠነቀቃል። ታሪክ ይቅር የማይለው ክህደት ነው። በእርግጠኝነት መናገር የሚቻለው ግን ህዝቡ ይሄን ሁኔታ ይፈልገዋል የሚል እምነት ግን የለኝም የለኝም። ለህዝቡም ጠብ ያለ ነገር የተደረገ እዚህ ግባ የሚባል ያለ አይመስለኝም። ቅድም ያልኩት ኮንፈረንስ ላይ የሰማሁት ድምፅ አሁንም እኔ ውስጥ አለ። የእናቶች ሰቆቃ፣ የመልካም አስተዳደር እጦት፣ የፍትሐዊ ተጠቃሚነት ችግር እዛው። ሶስት ልጆቿን የሰጠች እናት፣ አራት ልጆቿን የሰጠች እናት ንጹህ ነጠላ፣ ጥሩ ጫማ የላትም። በስሟ ግን ጥሩ ተነግዷል፣ ጥሩ ተነግሯል። አንዳንዱ ሰውም ይሳሳታል፣ መሳሳት የለብንም። ተገቢውን ክብር መስጠት ያስፈልጋል። ሰራዊት ብሔሩ፣ ሀገሩ፣ ሃይማኖቱ፣ እምነቱ ሰንደቅ ዓላማው ነው። ይሄን ኃይል መምታት፣ ይሄን ኃይል ማዛባት፣ ይሄን ኃይል በብሔር መከፋፈል ምን ውጤት እንደሚያስከትል በደንብ ሲጎነጎን ሰንብቶ ነው። ጨዋ ስለሆነ አብዛኛው የተፈለገው ሳይሆን ቀርቷል። ይልቁኑ አንድነቱን አጠናክሮ ይሄን የተዛባ የተበላሸ አስተሳሰብ እና ስርዓት በዚህ ሂደት ሚና ያላቸውን ግለሰቦች፣ ቡድኖች አደብ ለማስገዛት የህግ የበላይነት እንዲረጋገጥ ሀገር ቀጥ ብላ እንድትቆም ለማድረግ ጥረት እያደረገ ያለው ቁስሉን ትቶ ህመሙን ትቶ ምናልባትም ከህዝቡ ያገኘው ፍቅርና አክብሮት ይህንን ቁስል የሚጠግንለት ሆኖ ከሰራዊቱ አንደበት እንደምንሰማው የትግራይ ህዝብም ጭምር ፕሮቴክት ያደረገው የተከላከለለት መንገድ ያሳየው አሁንም በየቦታው ሲገባም ጭምር በጥሩ አክብሮት ፍቅር እየተቀበለው እንዳለ እየሰማን ያለ ነው። ሰራዊቱ ህዝቡ ማለት ያ ነው። ማገናዘብም ማስተዋልም ይችላል። እድል ስለተነፈገ አንድ ድምፅ ሲሰማ ስለሰነበተ እንጂ
ነፃ ሆኖ ቢሰማ መዳኘት ይችላል። አይተናላ ያወያየናቸው የትግራይ ብሔር ተወላጅ የሆኑ ሰዎች ጉዳዩን ሲረዱት እንዴት ራሽናል የሆነ ፖዚሽን እንደሚይዙ አቋም እንደሚይዙ አይተናል። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ብለን እንግዲህ ሰላም፣ ይቅርታ፣ ፍቅር ተብሎ አንድ ሰይፍ፣ ሌላኛው ሰይፍ ደግሞ ህግ ማስከበር ነው። እንደዚህ አይነት ስርዓት አልበኝነት ሲኖር ሀገር የጉልበተኞች ሆና ልትቀጥል አትችልም። ሀገር የጉልበተኞች ከሆነ የዜጎች ቀና ብሎ መሄድ፣ የሀገር መቆም በጣም አስቸጋሪ ስለሆነ እንደ ሀገርም መቀጠል አይቻልም። መንግስት፣ ስርዓት፣ ህገ መንግስት ያለበት ሀገር ነው። ይህን አናውቅም ተብሎ ሲኬድ እንዲያውቅ ማድረግ ያስፈልጋል ማለት ነው። ደካማ ስለሆነን አልነበረም፣ ስለማንችልም አይደለም፣ ስለማንፈልግም አይደለም። ከተመዘዘ የማይመለስ ሰይፍ ስለሆነ ነው። የማይመለስ መቁረጥ ያለበትን ቆርጦ ስርዓት እስኪያስይዝ ድረስ የማይመለስ ስለሆነ ነው። ይሄ እንደ ሀገር ለመጽናት ግድ ስለሚልም ጭምር ስለሆነ ይሄ ተጠናክሮ መቀጠል አለበት። ኃላፊነት በተሞላበት መንገድ ነው እየሄደ ያለው። እዚህ ይህንን ሁኔታ መልክ ማስያዝ የህልውናም ጥያቄ ጭምር ነው። የሁሉም የኢትዮጵያውያን ህልውናን የተመለከተ ጉዳይ ስለሆነ በዛ ደረጃ ነው የማየው። ሁሉ የሰላም ጥረቶች እስከ መጨረሻዋን ጥፍጣፊ አንዲት ጠብታ እስክትቀር ጊዜ ድረስ ጥረት የተደረገ መሆኑን ማየት ይቻላል። በአንድ በኩል የሰላም ጥሪ ስናረግ ዛሬም አረፈደም በንግግር መፍታት ይቻላል ብለን ስንል ያኔ አይ ቲንክ ጥቅምት ውስጥ ይመስለኛል በሚኒስቴር መስሪያ ቤቱ በኩል የሰጠነው አስተያየት ነበር። ይህ አስተያየት የመንግስትን የጸና የሰላም ፍላጎት የሚያሳይ ነው፣ ግለሰባዊ አይደለም። ችግር ለመፍታት ዴሞክራሲያዊ በሆነ መንገድ፣ በሰለጠነ መንገድ ችግር ለመፍታት ያለን ፍላጎትና ዝግጁነት በመሰረታዊነትም ለህዝብ የተደረገ ጥሪ ነው። ጽንፈኛው ቡድን ደግሞ በሚዲያም ጭምር ወጥቶ እንዴት እንዳንጓጠጠም አይተናል። በዚህም አላቆመም። ክልሉን ከሚመሩት ዶክተር ደብረ ጽዮን ጋር ክቡር ጠቅላይ ሚኒስትር ንግግር አድርገዋል። ይህን ጉዳይ መፍታት ነው የሚሻለው፣ እንቸገርበታለን ብለው ያቀረቡትን ነገር ሳይውል ሳያድር የገንዘብ ጥያቄ ነበር። ክልል ውስጥ ያለውን ኢኮኖሚ እንቅስቃሴ የተሻለ ለማድረግ ከአዲሱ ብር ለውጥ ጋር ተያይዞ ሳይውል ሳያድር በሁለት አውሮፕላን ተጭኖ እንደሄደ ሰምተናል። ሁላችንም የአደባባይ ምስጢር ነው። ያ የተደረገበት እለት ላይ ተጠብቆ እንደዚህ አይነት ወራዳ ተግባር፣ አሳፋሪ ተግባር፣ አንገት የሚያስደፋ የራሱ ልጅ ላይ ያሳደገው ላይ ካንተ በፊት እኔ ያለውን ኃይል እንደዛ ሲያደርግ በየትኛው መለኪያና መስፈርት መንግስት ስለ ሰላም የነበረው ጽናትና ዝግጁነት ጥያቄ ምልክት ውስጥ የሚገባ አይደለም። ለአንድም ቀን ቢሆን አሁን ከጀመርነው ሀገራዊ ጉዞ የሰላም፣ የይቅርታ፣ የፍቅር፣ የአንድነት፣ የልማት፣ የዲሞክራሲ ጉዞ መስተጓጎል ስለማንፈልግ ነው የነበረው፣ ስለማንችል አይደለም። በትክክለኛ ይዞታ ላይ የተገነባ ችሎታ የማድረግ አቅም እንዳለ ማሳያ ነው። ይሄ ግን ሁሌ የሚደረግ ሁሌ የሚነገር ደግሞ አይደለም። ኖርንበት፣ ይሄኛው አደግንበት ዴሞክራሲያዊ በሆነ ገጽታው ሳይሆን ጨምዳጅ አፋኝ በሆነ ገጽታው። ስለዚህ ከዚህ ስነ ልቦና ላልወጣ ህዝብ መልሶ ይሄንኑ ማድረግ
የሚያየውን የተስፋ ጭላንጭል የዴሞክራሲ ብርሃን ማኮሰስ ስለሆነም ጭምር ነው። የግድ ሲል ደግሞ የግድ ነው ማለት ነው። በዚህ መንገድ መንግስት ለሰላም ያለውን ያልተቋረጠ ጉዞ ለሰከንድ ጽናት ያረጋገጠበትና ያሳየበት ነው።